ይዤላችሁ የመጣሁት የሰላጣ ፈቱሽ አሰራር ነው። ለመስራት የሚያስፈልጉን ነገሮችና ወደ አሰራሩ እንሄዳለን ማለት ነው። ተከታተሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እንዲሁም ክርስቲያኖች ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት የሰላጣ ፈቱሽ አሰራር ነው። እዚህ ጋራ ኪያር፣ ቲማቲም፣ ካሮት፣ ናና ቅጠል አለኝ ማለት ነው። እንደምታዩት አሁን ይሄን አጥበዋለሁኝ። በመጀመሪያ ይሄ አለኝ ክብዝ አረቢ ማለት ነው። በመጀመሪያ እነዚህን ጽድት አድርጌ አጥባቸዋለሁ ማለት ነው ቅጠሎቹን። ከዛ በኋላ ውሃውን አንጠፍጥፌ ለተወሰነ ደቂቃ ያክል ውሃው ከተንጠፈጠፈ በኋላ መክተፍ እንጀምራለን ማለት ነው። አብራችሁኝ ነው። በመጀመሪያ ቅጠሉን አጥቤው ልመለስ ማለት ነው አትክልቶቹን። በተረፈ ቪዲዮ እንደምትወዱት ተስፋ አለኝ ማለት ነው። ይሄው እንደምታዩት ያው እንደ እኔ ትንሽ በርከት ያለ ስለሆነ የምሰራው በርከት ያለ ነው አትክልት ማለት ነው። እንደምታዩት ትንሽ ይበዛል። እኔ ያው እናንተ እንደመጥናችሁ አድርጋችሁ ታጥባላችሁ ማለት ነው። አሁን አጥባለሁ ማለት ነው። በመጀመሪያ ታስማጥባለሁ ማለት ነው። እዚህ ጋራ ንጹህ ማጥለያ አለኝ እዚህ ማለት ነው። አሁን ተከታተሉ። ትንሽ ውሃ በጥብጬ ቆይቻለሁኝ። በሰል ይችላል ማለት ነው። አትክልቱን ስለዚህ ትንሽ ጨምሬ ወይም ጨው አድርጋችሁ መብሰል ትችላላችሁ ማለት ነው። እንደዚህ ግን ያላማ ቅጠል ብቻ ነው ያው ይታጠብልኝ እንጂ በጣም ቅጠል ነው የሚፈልገው ማለት ነው። እንዴት አይገባም። እንደዚህ በማለት ሁሉንም ጽድት አድርገን እናጥበዋለን ማለት ነው። ሁሉንም አጥቤ ጨርሼ እንገናኛለን። አባይቢ እንደምታዩት ጽድት አድርጌ አጥቤዋለሁ ማለት ነው። ቅጠሉ እንደምታዩት ንጹህ ሆኗል። አሁን ይሄ ውሃውን ጥፍጥፍ እስከሚል ድረስ እተዋለሁ ማለት ነው። ከድኜ ውሃው በደንብ እስከሚጠፈጠፍ ድረስ ከብዙን ይህን ከብዝ አረቢውን በመቀስ ቆራርጠዋለሁ ማለት ነው። አብረን እንቆርጣለን። ይሄ ግን እስከዛ ድረስ ውሃው በደንብ እስከሚጠፈጠፍ እተዋለሁ ማለት ነው። እሺ አባይቢ እንደምታዩት አሁን ውሃው እስከሚጠፈጠፍ ብዙን እንቆርጣለሁ ማለት ነው በመቀስ። እንደዚህ ነው የምቆርጠው። እንደዚህ ሳይተልቅም ሳይመስል ማለት ነው። እንደዚህ ያደረጋችሁ ትቆራርጣላችሁ ማለት ነው። እንደዚህ ቆራርጬ ጨርሼ እጠብሰዋለሁ ማለት ነው። ከብዙን እንደዚህ አርጌ ጠብሼዋለሁ ማለት ነው። ከብዝ አረቢው እንደምታዩት ቆንጆ አርጌ ጠብሼዋለሁ። አሁን ይሄ ሶፍት ላይ አድርጌዋለሁ ዘይት ካለው እንዲመጥልን ማለት ነው። ሰላጣችንን እንከትፋለን። ሰላጣችንን ያው እንደዚህ በማድረግ እንከትፋለን ማለት ነው። በምትፈልጉት ሳይዝ መክተፍ ትችላላችሁ ማለት ነው። እኔ በጣም ሳይቀጥን በጣም ሳይወፍር ልክ በዚህ ሳይዝ ነው የምከትፈው ማለት ነው። እናንተ እንደምርጫችሁ መክተፍ ትችላላችሁ።
ሰላጣው ከታትፌ ጨርሼ እንገናኛለን ማለት ነው። እሺ ካሮቱን ታጥባለሁ ማለት ነው። ምክንያቱም ያው ድቅቅ አይነት ነው ተከትፎ ያኔ እሺ ውዶቼ ሰላጣችንን በዚህ መልኩ ከትፌ ጨርሻለሁ ማለት ነው። እና እንደምትወዱት ተስፋ አለኝ። አሁን የሚቀረኝ የሶስ አዘገጃጀት ነው። ሶስ የማዘጋጀው የወይራ ዘይት፣ ምንድነው ፍልፍል አስወድ፣ እንደዚሁም ጨው፣ ድብስ ሮማን፣ ከዛ ትንሽ ከሙን ጨምሬ ትንሽ ነጭ ሽንኩርት የተፈጨ አደርግበታለሁ። ሶሱን በአንድ ላይ እናዘጋጃለን ማለት ነው። እንደምትወዱት ተስፋ አለኝ። ይህን ይመስላል ሰላጣችን። ያው የሁላችንም አሰራር ትንሽ ሊለያይ ስለሚችል በዚህ ጠሪቅ ሞክሩት ማለት ነው። በጣም አሪፍ እና ጣፋጭ ሰላጣ ነው የሚሆንላችሁ። እንደምትወዱት ተስፋ አለኝ እላችኋለሁ ውዶቼ። አሁን ወደ ሶሱ አዘገጃጀት እንሄዳለን ማለት ነው። ያው እንደዚህ ከትፌ ሲጨርስም ማጥለያ ላይ ነው አሁን ያስቀመጥኩት ማለት ነው። ምክንያቱም ትንሽ ውሃ ሊኖረው ስለሚችል አሁንም በደንብ ውሃው እንዲንጠፈጠፍልኝ ማለት ነው። እና ይህን ይመስላላችኋለሁ። እሺ ወዶች ሎሚን እየጨመኩ ነው፣ ጨማምሬያለሁ ማለት ነው። ጨው፣ ድብስ ሮማን፣ የወይራ ዘይት፣ ከሙን፣ ፍልፍል አስወድ ጨምሬያለሁ ማለት ነው። እንደዚህ ሎሚን እየጨመኩ ነው። ለሶሱ ያዘጋጀው ነው ማለት ነው። ይሄን ይመስላል ሶሱ። ያው እናንተ እንደመጥናቸው ትንሽ በርከት ስለሚሰላጣው ሶሱ ይሄን ይመስላል ማለት ነው። አሁን ይሄን በአንድ ሚክስ አድርጌ አደበላልቀዋለሁ ማለት ነው። እሺ ውዶቼ ሰላጣችን ይሄን ይመስላል። አሁን አደባልቀዋለሁ ማለት ነው። እንደምታዩት ቆንጆዬ ነው። ሶሱን ጨምሬያለሁ፣ እያደባለኩት ነው። ውዶቼ ሰላጣችን ይሄን ይመስላል ማለት ነው። በዚህ መልኩ አጠናቅቄያለሁ። እንደምትወስዱት ተስፋ አለኝ። አሁን በፕላስቲክ ላሽገው ነው ማለት ነው። ምክንያቱም እንደዚህ ቶሎ ስለማይበሉ እኔ ሰዎች እንደዛ አሽጌ ነው ማስቀምጥላቸው ማለት ነው። እና ቪዲዮን ከወደዳችሁት ላይክ፣ ሼር ማድረጋችሁ እንዳትረሱ እላችኋለሁ። ቤተሰብ የሆናችሁ ላይክ በማድረግ ያልሆናችሁ ቤተሰብ በማድረግ አብረን እንደግላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።